ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በደዌያን ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው በየስፍራ ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉ ምልክቶች ቃሉን ያጸና ነበር። እስቲ ጉባኤ ከኔ ጋር እንዲህ በሉ፣ ያመነ ያመነ በሉ፣ ያነ ያመነ ያመነ የተጠመቀ የተጠመቀ ይድናል ይድናል፣ ያላመነ ግን ያላመነ ግን ይፈረድበታል ይፈረድበታል። ያመኑትንም እነዚህ ምልክቶች እነዚህ ምልክቶች ይከተላቸዋል ይከተላቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገል ነገር ቢጠጡ አይጎዳቸውም፣ እጃቸውን ያሬ ቃሉ ይገጥላል። ታች ወደስ እናይ፣ እነርሱ ወጥቶ በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር። በሉ እስቲ እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታ ከነሱ ጋር ይሰራ ነበር። በሚከተሉት ምልክቶች ቃሉን ያጸና ነበር። አሜን። እሺ፣ በዚህ ጉባኤ ውስጥ ያመነ ሰው ካለ እጅ ያሳየኛል። አውርዱሲ ዛሬ ከዚህ ጉባኤ እንደወጣው ቢሞት እንኳን መንግስት ሰማያት ይገባለው የምርሶ እጅ ያሳየኛል። እያመነ ሰው ነው? እሺ፣ ማመን ጥሩ ነው። ማን ነው ያመናችሁ? እስቲ እግዚአብሔርን ያመነ ሰው። ብዙዎች ብዙን ስለሚያምኑ ነው። ለብዙዎች ብዙ ጌታ አለ። ለእናንተ ጌታ ነው? ጌታ ለእናንተ አምላክ እግዚአብሔር ጌታ ነው? አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 22 ላይ ስናይ ቃሉ እንዲህ ይላል፣ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። በብዙ ቦታ ብዙ ጌታ ስላለ ብዙዎች ኢየሱስን ጌታ ነው ብሎ ለማለት በጣም ይፈራሉ። ኢየሱስን ጌታ ነው ብለን በእኛ ምርጫ፣ በሽማግሌዎች፣ በመንግስት ትላንትና ሁላችን እንደምናውቀው ለሀገር ምርጫ የምርጫ ካርድ ወስደን የምርጫ ካርድ ጥለን አንድ ሰው እንደመረጠን ሁሉ በኮሚቴና በሰዎች ምርጫ የተመረጠ አይደለም ኢየሱስ። በጋሃት ሰዎች ሁሉ ይያሉ በዮርዳኖስ ውሃ ዳር በግልጽ ከላይ ድምጽ መጣ፣ እንዲህ የሚል ድምጽ፣ የምወደው ልጄ ይሄ ነው፣ እሱን የምወደው ልጄ ይሄ ነው እሱ። ምን በሉት? ይሄ ድምጽ የመጣው ከሰማይ ነው። የመጣ ከሁሉም በላይ ነው። ሌላ ጊዜ ደግሞ እሱ መጥቶ እንዲህ ነው ያለው፣ በሩ እኔ ነኝ፣ በእኔ በቀር ወደ አብ ሌላ መግቢያ የለውም።
አንዳንድ ቦታ ላይ በእግዚአብሔር በአብ ያምናሉ በልጁ በኢየሱስ አያምኑም። አንዳንድ ቦታ ላይ በልጁ በኢየሱስ ያምናሉ በመንፈስ ቅዱስ አያምኑም። አንዳንድ ቦታ ላይ እግዚአብሔርን ያምናሉ መንፈስ ቅዱስን አያምኑም። እነዚህ አይነት ክርስትና ጎደሎ ነው። እግዚአብሔርን አብን ልጁን ኢየሱስን መንፈስ ቅዱስን አንድ ላይ የማይዝ ያ ክርስትና ጎደሎ ነው። አንዳንድ ቦታ ላይ ኢየሱስ ይባል ኤ ጴንጤና ወይ ይባላል። ኢየሱስ የሚባለው አምላክ የጴንጤዎች ብቻ አይደለም፣ የምድር ሁሉ ጌታ ነው። እስያን ሰው ኢየሱስ ይበልሳንደ ኢየሱስ የዳናችሁበት ዋና ስም ነውና ሰይጣን ግራ ይገቦ ከተማው ይስማ በሰቦችም ይስሙ አንተ ራስህ ስማና ኢየሱስ ጌታ ነው። በሰንደ አንድ ሁለት ሶስት አራት አምስት ስድስት የመጨረሻ ስም ሲነሳ እንደሚያረግ ከሆነ የሆነ ችግር አለ። እዚህ ብቻ አይደለም ቤት ሄደም ቼክ አድርግ ብቻ ቁጭ ብለ ኢየሱስ ጌታ ነው ብለ ሞክር በደንብ ማይጠራ ከሆነ ችግር አለ። ዛሬ እዚህ ቦታ መታችኋል። እኔ ግን የማውቀው አንድ ነገር አለ። ሌላ ጉዳይ ፈልጋችሁ መታችሁ ሊሆን ይችላል። ሌላ ጉዳይ ፈልጋችሁ መታችሁ ሊሆን ይችላል። ከዚህ ቤት ይሄ አምልኮ ከማለቁ በፊት ለሌላ ጉዳይ ትሾማላችሁ። ለሌላ ጉዳይ ትመረጣላችሁ። አሁን ለዛም ነው ያመነ ኢየሱስ ጌታ ነው ብሎ ያመነ ሁላችን እንደምናቀው የስሙ ትርጉም ምንድነው ካላችሁ ኢየሱስ የሚባለው ስም ትርጉም መድኃኒት ነው። የምን መድኃኒት ካላችሁ የሞት መድኃኒት ነው። በየከተማ በየሀገር በየምድር ብዙ በሽታ አለ። የበሽታ ድምር ውጤቱ አላማው አንድና አንድ ነው፣ ሞት ነው። በየከተማ በየሀገር በየዩኒቨርሲቲ በየጊዜው ሐኪሞች አሉ፣ ዶክተሮች አሉ። በርካታ ሐኪሞች በርካታ ዶክተሮች ለበሽታ የሚሆን መድኃኒት ይፈልጋሉ፣ መድኃኒት ያገኛሉ ለበሽታ። ሆኖ ግን እስከ ዛሬ ድረስ የተኛው ዶክተር የተኛው ሐኪም የትም ቦታ ያለ ሰው ለሞት መድኃኒት ያገኘ ሰው የለም። ለሞት መድኃኒት አንድና አንድ ኢየሱስ ነው። እሱ ጉባኤ ቀኙ ከፍ ያርግና የሞት መድኃኒት ኢየሱስ ነው። ድገሙና የሞት መድኃኒት ኢየሱስ ነው። ሃሌሉያ። ስለዚህ የምናመልከው አምላክ የሞተ ነገርህን የሞተ ጻጋህን የሞተ ማህፀንን የሞተ ራእይህን የሞተ ቢዝነስን የሞተ ሰላምን ዛሬ ወደ ህይወት ይቀይራል። ከዚህ ቃል በኋላ ይጸልያለሁ የሞታ የተኛ ጉዳይ የሞተ ጉዳይ ካለ ዛሬ ህይወት ያገኛል። አሜን። እስቲ ቀኝ ከፈርግና የሞተው የኔ ነገር ሞተው የኔ ነገር ዛሬ ህይወት ያገኛል። ዛሬ ህይወት ያገኛል። ድገሙና የሞተው የኔ ነገር የሞተው የኔ ነገር ዛሬ ህይወት ያገኛል። ዛሬ ህይወት ያገኛል። መድኃኒት ደግሞ የሚያስፈልገው ለበሽተኛ ነው። ማቴዎስ ወንጌል ምዕራፍ 9 ላይ ስናየው ኢየሱስ መጥቶ ከሰሱ። ክስ ከድሮም አለ። ከሰሱ ለምን ነው ያለው? እሱ ግን ያለው አንድ ነገር ነው፣ እኔ መድኃኒት ነኝ፣ የመጣው ለበሽተኛ ነው። አሁን የሚገኘው ከበሽተኞች ጋር ነው። ለጤነኛ ሰው መድኃኒት አያስፈልግም። ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ ያደረገው ትልቁ ነገር እኛ እንድንፈወስ ነው። ዛሬ በቁስሉ ሁላችሁ ትፈወሳላችሁ። ዛሬ መልካም ዜና የምስራች ነገሮቻችሁ ሊወት ያገኛል። አሜን። ወደ ዋና ሐሳብ ስመለስ ያመነ የተጠመቀ ይድናል። አሜን። ያላመነ ግን ፈረደበታል። ቆይቶ በኋላ አይደለም አሁን ተፈርዶበታል። ያላመነ
ያመኑትን እነዚህ ምልክቶች ይከተላቸዋል። ምኖችን ያመኑትን ሐዋርያውን አይልም፣ ነቢዩን አይልም፣ ዘማሪውን አይልም፣ የቆየ ሰውዮን አይልም። ያመኑትን እነዚህ ምልክቶች ይከተላቸዋል። አሜን። ድጋሜ እጠይቃለሁ፣ እስቲ ያመናችሁ እጅን ከፍ አድርጓ። ነቢይ ያው አንብብልኝ፣ ያመኑትን እነዚህ ምልክቶች በስሜ አጋንንትን ያወጣሉ። እያደረጋችሁ ነው። በጌታ በኢየሱስም ብላችሁ በስሙ አጋንንት እያወጣችሁ ነው። ያለዚያ ማመን እሺ። በአዲስ ቋንቋ ይናገራሉ። እስካሁን የምታወሩ ማይቢ በአማርኛ ብቻ ይሁን፣ አንዳንድ ጉራገኛ ይሁን፣ ከዛ ያለፈ አዲስ ቋንቋ አታወሩ። ያመነ በአዲስ ቋንቋ ይናገራል። ካመናችሁ በአዲስ ቋንቋ ለምንድን ነው የማትናገሩ? ሶስተኛ ነገር እባቦችንም ይይዛሉ። ምኖችን? እባቦች። የሞተው እባብ አይልም። አንዳንድ ሰው አሁን የሞተ አይጥ ሲታገኙ ነው በስልክ ደውላችሁ ጠዋት ሲነሳ የሞተ አይጥ ያገኘው ብላችሁ እኛንም የምታስጨንቁኝ። መፍራት ካለባችሁ ጤነኛ አይጥ ከመጣ እንጂ የሞተ ካለማ እንዳትደውሉ። የሞተ ሞት አይደለ? ከዛሬ ጀምሮ የሞተ አይጥ፣ የሞተ እባብ፣ የሞተ ነገር አይታችሁ ምን ያስደነግጣል? ሞተ እኮ ጤነኛ ቢሆን ነው ቤት ገብቶ ልብስ ይበላል። የሞተ አይጥ ግን ቃሉ እንዲህ ይላል፣ እባቦችን ይይዛሉ። እሺ። የሚገድልም ነገር ቢጠጡ አይጎዳቸው። የሚገድል ነገር ቢጠጡ ነው ብለው አንተ ሳታቅ በጁስ ውስጥ መድኃኒት አስቀምጦ ቢሰጡክ ብጠጣ ትሞታለህ አይልም። የተኛው ጉዳይ ጠጣ፣ ጁስ አድርግልሃለሁ። አሜን። የምስራች ከዚህ በኋላ የተኛው ድግምትና ሟርት ባንተ ላይ አይሰራም። አይሰራም። ጨለማ አይሰራም። አይሰራም። እስኪ አንዴ ጉባኤ አይሰራም በሳንደ አይሰራም። ድገሙን አዚያን አይሰራም በሳንደ አይሰራም። ዛሬም በዚህ በአዲስ ኪዳን ፓስተር በሞላበት ሀገር፣ ነቢይ በሞላበት ሀገር፣ ሐዋርያ በሞላበት ሀገር ከተማ ላይ ጴንጤ በሽ ብቻ አይደለም በሽ በሽ በሆነበት ሀገር ዛሬን ጉባኤ እንደዚህ ጎንበዝ ብሎ ገብቶ ጎንበዝ ብሎ ከወጣ የማመናችሁ ትርጉም የቱ ጋ ነው? ዛሬም አጋንንት ያለው ሰው ከአንተ ጋር አብሮ የሚያመልክ ከሆነ ባልሽ ሌላ መንፈስ፣ አንቺ ሌላ መንፈስ፣ ልጆችሽ ሌላ መንፈስ፣ ሌላ መንፈስ ማይቢ እስከ ዛሬ መታችሁ ሊሆን ይችላል። በጌታ በኢየሱስም ከዚህ በኋላ እንዲህ ይሆናል። በቤታችሁ ከአምላክ ከእግዚአብሔር ሌላ መንፈስ ቦታ አይይዝም። አሜን። አሮጌ መንፈስ ሁሉ ዛሬ ይመታል። አሜን። አሮጌ መንፈስ ሁሉ ዛሬ ይመታል። አሜን። ዮሐንስ ራእይ ምዕራፍ 3 ከቁጥር 20 ላይ ስናይ እንዲህ ይላል፣ ደጅ ላይ ቆመ አንኳኳለሁ፣ ማንም ድምጽን ብሰማ። እስቲ ጉባኤ አንዴ ማንም ይበልስ ማንም ድገም ውስጥ አንዴ ማንም በለሲ ማንም። በማንም ውስጥ አንተም አለ፣ በማንም ውስጥ አንቺም አለሽ፣ በማንም ውስጥ ጸላዩም አለ፣ በማንም ውስጥ ኃጢአተኛም አለ፣ በማንም ውስጥ የከተማው አለ፣ በማንም ውስጥ የገጠሩ አለ። አሁን ያለው አንድ ነገር ነው። ደጅ ላይ ቆሜ አንኳኳለሁ፣ ማንም ሰው ድምፅን ብሰማ ግባ ብሎ ከፈቀደኝ ወደ እርሱ ይገባለሁ፣ ገብቼ ከእሱ ጋር እራት ይበላለሁ። ማይቢ ከዚህ ጉባኤ መካከል ብዙዎቻችሁ ነቢይ የሚባል የማትወዱ፣ ሐዋርያ የሚባል የማትወዱ፣ ቸርች የሚባል የማትወዱ፣ ዛሬ ምን እንደነካ አይታወቅም። ለዛም በጠዋት መታችሁ እዚህ ቦታ ቁጭ ብላችሁ ሊሆን ይችላል። ይሄ ምልክቱ ነው። ደጅ ላይ ቆሜ አንኳኳለሁ። አንዳንድ ሰዎች አላችሁ ከዚህ በፊት ራእይ አይታችሁ ማታቁም፣ ህልም አይታችሁ ማታቁም፣ ብታዩን ቅዠት የምታዩ ሰዎች አሁን ነቢያቶችን ማየት ጀምራችኋል። ፓስተሮችን ማየት ጀምራችኋል። ተኝታችሁ የዘመራችሁ ነው። ይሄ ምልክቱ ነው። ደጅ ላይ ቆሜ አንኳኳለሁ። የምናመልከው አምላክ ኃያል ጀግና አምላክ ነው። አሜን። ሆኖ ግን ወደ አንድ ሰው ቤት አንድ ቀን መቶ በር ገብቶ አያውቅም። ግባ ካልክ ይገባል።
እነተኛ ታሪክ አንብ ደተናገረ ከዛ በኋላ መጸለይ ጀምራለሁ። እነተኛ ታሪክ ባልና ሚስት ነበሩና በጣም ይዋደዳሉ፣ እጅግ በጣም ይዋደዳሉ። አቤት ፍቅራቸው ሲያስቀና በአካል ነዚ የማቆ ታሪክ ነው ማወራው። በጣም ይዋደዳሉ። ጧት ይጫወታሉ፣ ማታ ይጫወታሉ፣ ገበያ ሲሄድ ይጫወታሉ፣ በቃ ሁሉ ይጫወታሉ። ከብዙ ቆይታ በኋላ ባሉ ወደ ጦር ሜዳ ይሄዳል፣ ወደ መከላከያ ይሄዳል። ለብዙ ጊዜ ቆይቶ ሲመጣ ለባለቤቱ ልብስ ገዝቶ ጫማ ገዝቶ ለልጆች ሁሉ እቃ ይዞ ሲመጣ፣ ዛሬ ስልክ እንዳለ በዛ ሰዓት ስልክ አልነበረም። ሲመጣ በድንገት ነው የመጣው ማታ ጊዜ። መጣና መጥቻለሁ ብሮ በሩን ያንኳኳል። የሚያስጠላው ነገር በእለቱ ባለቤቱ ከሌላ ወንድ ጋር ተኝታለች። እሱም አላወቀም እሷም አላወቀችም። ይኸው መጥቻለሁ በሩን ክፈች። እኛ ሁላችን ደስ ብሎ ጦሶ እያለ ነው። በሩ አይከፈትም። ቀጥሎ ያለው ሀሳብ ለአሁኑ አይጠቅማችሁም። አስቡ እስቲ እቺ ሴትዮዋ ተነስታ ወይኔ መጣ እንዴ ብላ በሩን ከፍታ ግባ እንዳትል ሌላ ወንድ አለ ቤት ውስጥ ሌላ ወንድ አለ። ደጅ ላይ ቆሜ አንኳኳለሁ። ቤቴ ሰላም ከሆነ ትዳሬ ሰላም ከሆነ አሁን ከዚህ በኋላ የቀረ እድሜን ሰጥቻለሁ። አሁን ግባ ምትል ከሆነ በሩም ብትከፍትልኝ የትላንትና ድካምን የትላንትና ኃጢአትህን እየቆጠርኩኝ አልመለስም። ማንም ሰው ዛሬ በሩም ብከፍትልኝ ትላንትና ማይቢ በእጅ ሰው ሞቶ ሊሆን ይችላል። ትላንትና ማታ ከእንትና ጋር አድረሽ ሊሆን ይችላል። ትላንትና ማታ ከእንትና ጋር ውለ ሊሆን ይችላል። ትላንትና ማታ ቃሚ ልትሆን ትችላለህ። ትላንትና ማታ ሰከራም ልትሆን ትችላለህ። አሁን የባለፈው ጉዳይ አይደለም። ለዛ ከሆነ ቃሉ እንዲህ ይላል፣ ጻድቅ ብሎ ሰባት ጊዜ ቢወርቅ ሰባት ይነሳ ጻድቁ ነው ያለው። ኃጢአተኛማ ሁሌ እንደወደቀ ነው። ለኃጢአተኛ አይቆጠርም፣ ሁሌ እንደወደቀ ነው። ጻድቁ አንዳንዴ ሐዋርያ የምትሉ አንዳንዴ ነቢይ የምትሉ አንዳንዴ ዘማሪ የምትሉ አንዳንዴ ቄስ የምትሉ ያ ጀግና የተባለው ሰውዬ ሰባቴ ሊወርቅ ይችላል። እኔ የሚፈልገው መውደቁ ሳይሆን መነሳቱ ነውና፣ ጻድቁ ራሱ ሰባቴ ቢወርቅ ሰባቴ ይነሳል። ዛሬ እንዲህ ይሆናል። የደከመ ሰው አለ፣ ዛሬ ይበረታል። አሜን። የወደቀ ሰው አለ፣ ዛሬ ይነሳል። አሜን። ያጣ ሰው አለ፣ ዛሬ ያገኛል። አሜን። ደጅ ላይ ቆሜ በሩ አንኳኳለሁ። ማንም ሰው ድምፅን ቢሰማ ወደ እሱ ነው እገባለሁ። እስኪ ከዚህ ጉባኤ መካከል እንዲህ የሚል ሰው እስከ ዛሬ የመጣሁበት ህይወት የሚያስጠላ ቢሆንም ከዛሬ ጀምሮ ለጌታ መሆን እፈልጋለሁ የሚል ሰው እጅ ያሳየኛል። ሁለት እጅ። እስከ ዛሬ እየወደኩ እየተነሳው መጥቻለሁ፣ ግን ከዚህ በኋላ አምላክን እግዚአብሔር ወደ ቤቴ ያስገባለሁ፣ ፍቃደኛ ነኝ የሚል ሰው እጅ ያሳየኛል። አዲስ ጌታ የሚቀበል ሰው አይደለም ያልኩ፣ ከዛሬ ጀምሮ እድሜን ህይወቴን ኑሬን ለጌታ ሰጥቻለሁ፣ ለጌታ መሆን ይፈልጋለሁ የሚል ጴንጤ ካለ አትፈልጉ። አሁንም ሌላ ጌታ ቤት አስቀምጠን ነው የመጣው። ሌላ ጌታ የለም አይደለ? ካለም ይውጣ። በእጅን ክንፍ አድርግ፣ አትፍራ እንጂ መቼ እዚህ ግቢ ገብተሃል። ከዚህ በኋላ ሌባ ብትሆን ሼም ነው። ከዚህ በኋላ ዘራፊ ብትሆን ሼም ነው። ከዚህ በኋላ ቃል ብትሆን ሼም ነው። ማን ነው ከዛሬ ጀምሮ ለጌታ ዝግጁ ነው የምል ሰው እጅ ያሳየኛል። እየሰማችሁ ነው? እየሰማችሁ ነው? ይሄኛው ግቢ ሰፊ ነው። መኪናም ያስገባል፣ ግለሰብም ያስገባል። ጥሩ ነው። ግቢ ስለሚያስገባ ዛሬ ሁሉ ሰው መጥቷል። እዚህ ከገባ በኋላ አንተም እዚህ መጣ ብዬ አልጠየቅኩም። ጌታም ስለማይል የትላንትና ህይወት ሳይሆን ሁላችን እንደምናውቀው አንዳንድን ለእናቶች ለእህቶች የጡት ካንሰር ይመጣል እና ሐኪሞች እንዲህ ይላሉ፣ ከምትሞች ጡት ሲቆረጥ ይላሉ። ከምትሞት ታስቆርጣች ጡቷል። ዛሬ እንብየ ላወጅ እፈልጋለሁ። በእናንተ ህይወት አላስፈላጊ የሆነ
ቁጭ ያለው የተኛ ጉዳይ ካለ በጌታ በኢየሱስ ሐኪሞች ጡት ቆርጦ እንደምትል ሁሉ የሚያስጠላ ባህሪ ዛሬ ይቆረጣል። አሜን። የሚያስጠላ ህይወት ዛሬ ይቆረጣል። አሜን። እስቲ ቀኝ ከፈርግና የሚያስጠላ የሚያስጠላ የተኛው ማንነት የትኛው ማንነት የተኛው ህይወት የትኛው ህይወት ዛሬ ማታ ዛሬ ማታ ከኔ ይነሳ ከኔ ይነሳ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትን እነዚህ ምልክቶች ይከተላቸዋል። በስሜ አጋንንትን ያወጣሉ። አሜን። በአዲስ ቋንቋ ይናገራሉ። አሜን። አሁን ነው ከዚህ ጉባኤ ውስጥ አንዳንድ ሰው ዛሬ እስቲ ዛሬ ብለሲ ዛሬ ዛሬ ብዙዎቻችሁ በመንፈስ ቅዱስ ትሞላላችሁ። አሜን። ከዛሬ ጀምሮ ብዙዎቻችሁ አጋንንት ታወጣላችሁ። አሜን። ከዛሬ ጀምሮ ብዙዎቻችሁ በማንም ላይ እጅ ትጫን ሰው ሁሉ ባንተ ይፈወሳል። አሜን። እስቲ እጅ እንዲያርግ ሲዘርጋ እጅን እስቲ በዚህ እጅ በሲ በዚህ እጅ የሞተ ይነሳል። የሞተ ይነሳል። ያው ቃሉ ከየሚለው የተኛው በሽተኛ ላይ አንተ እጅን ትጭናለህ፣ ያ ሰው ከበሽታ ይፈወሳል። ናታመና ሲዚጋ የሰማችሁ ነው። ይሄ ወንድማችን ነቢይ ታምሩ ነው። አሁን በደምብ ስሙኝ። ታሞ እሱ መጥቶ ከሆነ ነቢይ፣ አቤት። አሞኝ ነው። ምንድን ነው የሚያመክ? ይሄ ጉዳይ አሞኛል። ገና ቁጭ አድርገን ታምናለህ? ያው አምኛ በቃ አምኛለሁ። ታምናለህ? ያው አመንኩ። አንተ ካመንክ እኔ ጸልያለሁ ትፈወሳለህ። ይሄ ጥሩ አይደለም። ቃሉም ለው እንዲህ ነው። አንተ ራስህ እመን ነው ያለኝ። አንተ እመን። በሽተኛ ምን አማራጭ አለው? እሱን ተው አታስቸግር። እና ምን ልሁን? አንተ ራስህ እመን። እና ምን ልሁን? እጅን ጫንበት፣ ከዛ ይፈወሳል። አሜን። ቀኝ እጅን ከፍ አድርገን ወንድሞች ባንተ ይፈወሳሉ። አሜን። አባቴ ባንተ ይፈወሳል። አሜን። እናትሽ ባንቺ ትፈወሳለች። አሜን። ልጆች ባንተ ይፈወሳል። አሜን። እስቲ በዚህ እጅ በዚህ ብዙ በሽተኛ ይፈወሳል። ብዙ በሽተኛ ይፈወሳል። እስቲ አሜን። አሜን። ቃሉ የሚለው ይሄ ነው። አሁን ሁላችን እንደምናውቀው በየከተማ እንግዲህ ሰሞኑ ኮሮና መጥቷል አይደለም? ኮሮና መጥቶ ወደ ወልቂጤ አላቅም ወደ አዲስ አበባ ሰው ሁሉ ጨባ ሆኗል። እንዲህ ነው። ይሄ ሁላ ምን አመጣ? አታጣሉኝ፣ እኔን ከሰው ጋርም ከመንግስት ጋር አታጣሉኝ። ግን ቃሉ እንዲህ ይላል፣ ኮሮና ይሁን የሞተ ይሁን በእጅ ይፈወሳል። አሜን። እኔ ከጥንት ጀምሮ ያለው ቃሉን አምናለሁ። ሃሌሉያ። እስቲ አሜን። አሜን። እስቲ ከዚህ በኋላ በዚ ከዚህ በኋላ ያው የኛ ቆጥክ የታመመ የሞተ የበሰበሰ ባንተ እጅ እንደሳን ነው አይደለም? ለ አው በኮሮና ትሞታለህ አልተባልክም አይደለም? እጅን ከፋግ ላውጅብ ባክ ላውጅብ። እርግጠኛ ሆኜ እናገራለሁ፣ በኮሮና ወንድሞች አይሞቱም። አሜን። በኮሮና አባቴ እናቴ አትሞትም። አሜን። በአጠገብሽ በቀኝ 10,000 በድምሩ 11,000 ይወርቃሉ። አሜን። ወደ አንተና ወደ ቤትህ ግን አይቀርበን። አሜን። በእኔ ታምናሃልና አስጥልሃለሁ። አሜን። ስምን አውቀሃልና አሜን እጋረዳሃለሁ። አሜን። ረዥም እድሜ አጠግብሃለሁ። አሜን። የምስራች ከዚህ በኋላ በእናንተ ቤት ውስጥ ወጣት አይሞትም። አሜን። ያለ ጊዜ ሞትን ሀዘን አይሆንም። አይሆንም። ፈጽሞ ጨለማ ሁሉ ተሰበረ። ተሰበረ። በኢየሱስም ሆነላችሁ። አሜን። እሰይ ብሎስ ያንደ እሰይ። በየስፍራ እየሄዱ ቃል ይሰብካሉ። እግዚአብሔር ከነሱ ጋር ይሰራ ነበር፣ ቃሉን በምልክቶች ያጸና ነበር። አሁን ቃሉን አንብቤያለሁ። ከዚህ ቃል በኋላ እንዲህ ይሆናል፣ አጋንንቶች ይንጫጫሉ። አሜን። በመንፈስ ቅዱስ ትሞላለህ። አሜን። ሰዎች ከበሽታ ይፈወሳሉ። አሜን። በሊሳን ትሞላላችሁ። አሜን። በኢየሱስም ሆነላችሁ። አሜን። ድንቁ ኢየሱስ ድንቅ ያደርጋል። ሁለት እጅ እንዲያርግና ከዚህ በኋላ እሰይ አሹ ብለሲ አንዴ አሹ